ዛሬ የመከለሻ ቅመም አሰራር ነው የምናየው። እዚህ ጋር ቆንዶ በርበሬ አለ፣ ቅርንፉድ፣ ከሙን፣ የውጭ ኮረሪማ፣ ጥምዝ፣ ቀረፋ፣ ኮረሪማ ይተፈለፈላል። አሁን ወደ አሰራሩ እንሄዳለን። እኛ ዛሬ ምን ሰራው ትንሽ ሞቆ ሞቃ አድርገን ነው በፀሐይ ላይ አድርገን መጠቀም እንችላለን። ለሶስት ሰዓት ለአራት ሰዓት ያህል ፀሐይ ላይ በደንብ አድርቀን እንጠቀማለን። ስንፈልግ ደግሞ ትንሽ ሞቅ ሞቅ እሳት ላይ አድርገን ሲቀዘቅዝ እንጠቀማለን ማለት ነው። ዛሬ የምንሰራው በእሳት ላይ ሞቅ ሞቅ የሚደረገው ነው። ወደ አሰራሩ እንሄዳለን። ወደ አሰራሩ እንሄዳለን። በጣም መጋል የለበትም የምንጠቀምበት እቃ ማለት ነው። መጀመሪያ ኮረሪማ እናረጋለን። ኮረሪማ ጠንከር ስለሚል ትንሽ ጋዙን ግን በጣም መቀነስ አለብን። እሳቱን በጣም መጋል የለበትም። ከተቀመጠ ረጅም ጊዜ የምናስቀምጠው ከሆነ ሽታው ቶሎ ይጠፋል። በጣም ታምቁ ነው ማለት ነው። በፀሐይ ላይ ብንጠቀም አሪፍ ነው። ከዛ ሁሉንም አንድ ላይ እንደባልቃችኋለን። ጋር ያለበት እንጂ በጣም ነው ሞቅ ያለበት። ከዛ ከቀዘቀዘ በኋላ ነው የምንፈጨው ወይም የምንወቅጠው ማለት ነው። ቅዝቅዝ ማለት አለበት። እንደገና ተመልሰን እንገናኛለን። እናመሰግናለን። እሺ ተመልሰን መተናል። ወደዚህ ኮንፊታችን ላይ አድርገን እንነፋዋለን። ምክንያቱም የማይደፉ ጠንካር ያሉ ነገሮች ስላሉት መነፋት አለበት። በኋላ ስንጠቀም እንዳያስቸግረን እንደዚህ አድርገን እንነፋዋለን ማለት ነው። ጥቅጥቅ ባለ ኮንፊት ከዛ መልሰን መፍጨት እንችላለን። ጠንካር ካለ ጨርሰናል። አሁን በደንብ ደቋል።
እንደዚህ ካረግን በኋላ የምንጠቀምበት እቃ የምናስቀምጥበት በደም የሚገጠም መሆን አለበት። አየር ከገባ ሽታው ሁሉ ነው የሚወጣው። ስናስቀምጥ በደንብ አድርገን ግጥም አድርገን ማስቀመጥ አለብን ማለት ነው። እንደዚህ ያለ ወይ ደግሞ በጠርሙስም ማለት ይችላል።